السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى يه يا الواجبات المتحتمات المعرفة على كل مسلم ومسلمة ميلو كتاب كفل عصر تمرتي هنا المالتنا زاري من نانساو ويم زاري من جمرو أنواء الثاني من نوع الكفر. أنواء الثاني هو التنية وعينت من نوع الكفر ككهدة عينت وتشست هو التنية وعينت كميلو عرستي هنا المالتنا وهو السو كفر أصغر تنشو كهدتنا لا يخرج من الملة كأسلمنا كهيمانو تعاسو الطعم وهو السوك وهي تنشو كفر تبالو كفر النعمة تسأقان ما استبابلنو كالله توالى لنن تسأقا ما استبابلنو. والدليل قوله تعالى لزهم ما سرجو لك يلو الله سبحانه وتعالى قالنو وضرب الله مثلا الله سبحانه وتعالى مثالين أدرق قرية عندت كتما كانت آمنة تسأتتين ينبرج كتما مطمئنة يركاش نبرج دمو ياتشي كتما يأتيها رزقها رغدا سيسايوا دمو كاللبوا سفي هونو يمتعت نبر من كل مكان كهل بوتا فكفرت كادج أستبابلج كادج أستبابلج بأنعم الله بألله تسقوش كادج فعذاقها الله اللهم كمسات لباس الجوع يرهبن كتات أكمسات والخوف فراتشان من دزيه أكمسات بما كانوا يصنعون سيساروت بنبرو إهو يجاتشون كمسو مالتنا لببلو إني الله سبحانه وتعالى عندنا مسجنونو دائما أبدا يتعززنو مالتنا أقراتش الليقن بزاب درقو زمن سيبالو كنبرو منزوماو جوست الله ليس يستبابلو كنبرو توست اندي سيلو نبر مالتنا ተግርዶው ነው ወይ ወይንስ ከቡኑ ወይንስ ከጫቱ ወይንስ ከጉዝጓዙ ወይንስ ከመጀን ሌላውን በጮማ እኛን በጎመነ ይያሉ እንግዲህ ለሌሎች አላህ የዋለውን ጸጋ ምን ያደርጋሉ ሁሉ ማለት ነው ሌላውን በጮማ እኛን በጎመነ ምን አጓድለን ነው አላህ እንዲምታደርገን ይያሉ ያማሩ ነበር ማለት ነው እንግዲህ እነዚህ ተራ ሰዎች ቢሆኑ ዝም ይባል ነበር ሸህ ተብዮች ህዝብ መሪዎች የነበሩ ሰዎች ስለሆኑ ነው ህዝቡ አሁንም ይጠነቀቅ ዘንድ ያላህን ጸጋ ከመስተባበል ወደ ኋላ ይልና አርፎ አላህን ያመሰግን ዘንድ ነው እንደ ምሳሌነት እምናመጣው ማለት ነው ቀጠለና ምን አለ ይህ መንዙማ ባይ እያደረክላቸው እያየሁኝ ባይኔ የበደል መሰለኝ አረምን ነው እኔ ለኔ ያደረክ አይደለም ለሌሎቹ እንደምታደርገው ይያለ እያማረረ ማለት ነው ቀጠለና ምን ይላል አትባሉ አልበላውም አትለብሷለበኩም ያጀቷላ ጀትኩም ሲያገባላ ገባው ኩንቲ ሰሩ አልሰራሁ سيبلوا البلهم على إنا لله وإنا إليه راجعون سيلبسوا اللبسكم سياجيت ولا جيتكم سياجبوا ولا جبه سيسروا السرهوي هلجيزي هلجيزي حياتي انفجوت إلا إنا لله وإنا إليه راجعون الله قم من على الله من على سبحان الله وإذ تأذن ربكم لئن شكرتم لعزيدنكم ولئن كفرتم إن عذابي لشديد ጌታችሁም በተመሰግኑኝ በርግጥ ጨምርላችኋለሁ በትክዱም እቀጣችኋለሁ ቅጣቴ በርግጥ ብርቱ ነውና በማለት ባስተዋወቀ ጊዜ አስተውሱ ይለናል ሱረቱ ኢብራሂም ላይ ማለት ነው ስለዚህ እንተበ አንተ ያላህ ባሪያ ሆይ አንቺ ያላህ ባሪያ ሆይ ያላህን ጸጋ
ከማስተባበል እንጠንቀቅ ማለት ነው። ትንሹ ክህደት ውስጥ ስለሚገባ ማለት ነው። የሚቀጥለው አርስት አንፋቁ ነውአን እዕትቃዲዩን ወአመልዩን። ንፍቅና ሁለት አይነት ነው። እዕትቃዲይ በእምነት ወይም ደግሞ በውስጥ የሚቋጠር ንፍቅናና ወአመልዩን በተግባር የሚሰራ ንፍቅና ማለት ነው። ሲጀምር ንፍቅና ማለት ምን ማለት ነው? ንፍቅና ማለት ውስጣቸው ሳያምን በምላሳቸውና በተግባራቸው አምነናል የሚሉና አማኞች የሚሰሩትን ስራ የሚሰሩ ሰዎች ምን ይባላሉ? ሙናፊቆች ይባላሉ። በጣም ከባድ በሽታ ነው። አላህ ከዚህ በሽታ ይጠብቀን ማለት ነው። አላህ ለሙናፊቆች ያዘጋጀው ቅጣት ምን እንደሆነ ሲናገር እንዲህ ይላል፣ ኢነል ሙናፊቂነ ፊ ደርኪ አስፈሊ ሚነ ናር ወለን ተጂደ ለሁም ነሲራ። መናፍቃን በእርግጥ ከእሳት በታችኛው አዘቅት ውስጥ ናቸው፣ ለእነርሱም ረዳትን አታገኝላቸውም አለ። እንግዲህ ምን በማድረጋቸው ነው? በምላሳቸው አምነናል ይላሉ፣ ውስጣቸው አላመነም። በተግባር ከአማኞች ጋር አብረው ጃህድ ይወጣሉ፣ ሰላት ይሰግዳሉ፣ ውስጣቸው ግን አላመነበትም። በዚህም የተነሳ እንዲህ አይነት ከባድ ቅጣት አጋጠማቸው ማለት ነው። ልክ በረሱል ሰለላሁ ዐለይሂ ወሰለም ዘመን ጃህድ ይወጡ ነበር፣ ሰላት ይሰግዱ ነበር። ሶሐባዎች ኒፋቅን በጣም ይፈሩ እንደነበር ደግሞ ኢብን አቢ ሙለይካ የተባለ ታቢዒ ረሂመሁላህ እንዲህ ሲል ይገልጽልናል። 30 የሚሆኑ ሶሐባዎችን አግኝቻለሁ፣ ሁሉም በነብሱ ላይ ኒፋቅን ይፈራል አለ። እኛ ሴት ነው ያለ ነው? እኛ የት ነው ያለ ነው? ሶሐባዎች እነ ዑመር ነበሩ ንፍቅናን ከላያቸው ላይ የሚፈሩ የነበሩት ማለት ነው። ስለዚህ ይህን ከባድ በሽታ አላህ ይጠብቀን ዘንድ ማለት ነው። አላሁመ ነዑዙ ቢከ ሚነ ኒፋቅ እያል አላህ ሆይ ከንፍቅና በአንተ እንጠበቃለን እያል እሱን እየለመን ቀጥተኛውን እምነት እንዲመራን ውስጥና ላያችንን አንድ እንዲያደርግልን ጌታችንን እየለመን ከዚህ በሽታ ራሳችንን ልናክም ይገባል ማለት ነው። ከባህሪዎቻቸው ውስጥ ምንን የያዙ ናቸው? አላህ እንዲህ ይላል፣ ወሚን ናሲ መን የቁሉ አመና ቢላሂ ወቢልየውም ልአኺር ወማ ሁም ቢሙእሚኒን። ከሰዎችም በአላህና በመጨረሻው ቀን አምነናል የሚሉ አሉ፣ እነሱ አማኞች አይደሉም አለ። በምላሳቸው አምነናል ይላሉ፣ በውስጣቸው ግን ስላላመኑ ማለት ነው። ዩኻዲኡን አላህ ወለዲነ አመኑ ወማ የኽደዑነ ኢላ አንፉሰሁም ወማ የሽዑሩን። አላህንና እነዚያን ያመኑትን ሰዎች ያታልላሉ፣ የማያውቁ ሲሆኑ ነፍሶቻቸውን እንጂ ሌላን አያታልሉም አለ አላህ። ፊ ቁሉብህም መረድ ፈዛደሁም አላሁ መረዳ ወለሁም ዐዛቡን አሊሙ ቢማ ካኑ የክዚቡን። በልቦቻቸው ውስጥ የንፍቅና በሽታ አለባቸው፣ አላህም በሽታን ጨመረባቸው። ለእነርሱም የዋሹ በነበሩት ምክንያት አሳማሚ ቅጣት አላቸው አለ። ሌላ ከሚታወቁበት ባህሪ ውስጥ አንዱ ምንድን ነው? ወኢዛ ቂለ ለሁም ላቱፍሲዱ ፊል አርድ ቃሉ ኢነማ ናሕኑ ሙስሊሁን። ለእነርሱ በምድር ላይ አታበላሹ በተባሉ ጊዜ እኛ አሳማሪዎች ብቻ ነን ይላሉ። አላ ኢነሁም ሁሙ ልሙፍሲዱነ ወላኪን ላ የሽዑሩን። ንቁ፣ እነርሱ አጥፊዎቹ እነሱ ናቸው ግን አያውቁም አለ አላሁ ስብሓነሁ ወተዓላ። ተመልከቱ ምን ያህል አደጋ እንደሆነ። ተዉ ምድርን አታበላሹ ይባላሉ፣ እነሱ ደግሞ ምን ይላሉ? እኛ አሳማሪዎች ነን ይላሉ። አሳማሪዎች ነን የሚለው ግን አይጠቅማቸውም አላህ ፊት ማለት ነው። አላህ ምን አለ? አዋጅ፣ ንቁ፣ እነሱ አጥፊዎቹ እነሱ ናቸው ግን አያውቁም አለ። ሌላ ከመጥፎ ባህሪያቸው ውስጥ አንዱ ምንድን ነው? አልሙናፊቁነ ወልሙናፊቃት ባዕድሁም ሚን ባዕድ ያእሙሩነ ቢልሙንከር ወየንሐውነ ዐኒል ማዕሩፍ ወየቅቢዱነ አይዲየሁም ነሱላህ ፈነሲየሁም ኢነል ሙናፊቂነ ሁሙል ፋሲቁን አለ አላሁ ስብሓነሁ ወተዓላ። መናፍቃንና መናፍቃት፣ ወንድ ሙናፊቅና ሴት ሙናፊቅ ማለት ነው። ከፊሎቻቸው ከከፊሉ ናቸው። በመጥፎ ነገር ያዛሉ፣ ወደ ሽርክ ይጣራሉ፣ ወደ ቢድዓ ይጣራሉ፣ ሴቶችን ሂጃባቸውን በማስወለቅ ላይ፣ ሰዎችን ከቁርአን በማዘናጋት ላይ በመጥፎ ነገር ሁሉ ይጣራሉ፣ በመጥፎ ነገር ያዛሉ፣ ከደግ ነገርም ይከለክላሉ። ከተውሂድ ከሱና ከሰለፎች አስተምሮት ኸይር ከተባለው ሁሉ ምን ያደርጋሉ? ይከለክላሉ ማለት ነው። እጆቻቸውንም ከልግስና ይሰበስባሉ፣ አላህን ረሱ። ስለዚህ እርሱም ተዋቸው፣ አላሁ ስብሓነሁ ወተዓላ ለራሳቸው ተዋቸው። መናፍቃን አመፀኞቹ እነሱ ናቸው አለ አላሁ ስብሓነሁ ወተዓላ። ሌላው ከሚታወቁባቸው ባህሪዎች ውስጥ አንዱ ምንድን ነው? ኢተኸዙ አይማነሁም ጁነተን ፈሰዱ አን ሰቢልላህ ኢነሁም ሳአ ማ ካኑ ያዕመሉን። መሐሎቻቸውን ጋሻ አድርገው ያዙ፣
ከአላህ መንገድ ከለከሉ። ይሄ እንግዲህ ከባዱ በሽታ ነው። ፈሰዱን አን ሰቢልላህ ከአላህ መንገድ ይከለክላሉ። ከቀጥተኛው መንገድ ሰዎችን ዞር ያደርጋሉ። እነርሱ ይሰሩት የነበረው ነገር ከፋል አላህ Subhanahu ወተዓላ። ሌላ ከሚታወቁባቸው ባህሪያቶች ውስጥ ምን ነበሩ? إِنَّ الْمُنَافِقِينَ يُخَادِعُونَ اللَّهَ وَهُوَ خَادِعُهُمْ وَإِذَا قَامُوا إِلَى الصَّلَاةِ قَامُوا كُسَالَى يُرَاءُونَ النَّاسَ وَلَا يَذْكُرُونَ اللَّهَ إِلَّا قَلِيلًا. منافقان الله يتاللالو ارسو اتالاياچو نو ود صلاتن بقومو غيزي تاكاچوچ يسلچاچو سوتچن يمياسايو هونو يقومالو اللهنم تقيت انجي اياوسوم مال هيم يتاوقوبت بحري نو مالتنو الله يطبقان. ሌላው ከመታወቁበት ባህሪ አንዱ ኢሻና ፈጅር ሰላት በጣም ተከብዳቸዋለች። ሌላ ነጥብ ታላቁ ሱሐባ አብዱላህ ኢብኑ መስዑድ রাদিয়াল্লাহু አንሁ ምን ይለናል? በረሱል ሰለላሁ ዐለይሂ ወሰለም ዘመን ግልጽ ሙናፊቅነታቸውን ምናቃቸው ሰዎች ብቻ ነበሩ ጀማዓ ሰላት ማይመጡት ይላል። ስለዚህ ጀማዓ ሰላት አለመምጣት ራሱ የኒፋቅ ምልክት ነው ማለት ነው። ያላህ ባሪያዎች ሆይ አላህ ከዚ ከአደገኛ በሽታ ይጠብቀን ማለት ነው። ስለዚህ ወደ ትምርታችን سنመለስ አንፋቁ الاعتقادي በልብ የሚቋጠር ወይንም ደግሞ በእምነት የያዙት ንፍቅና اعتقادي የተባለው በውስጥ የቋጠሩት ንፍቅና አይነት ምን ምንድነው? ستة انواعين ስድስት አይነት ነው። صاحبها ባለቤቱ የዚህ ንፍቅና ባለቤት የሆነ من اهل الدرك الاسفل من النار ከእሳት እንዳየነው ማለት ነው። ከታችኛው ክፍል ምንድነው ማለት ነው? ነዋሪ ነው ማለት ነው። الله سبحانه وتعالى من بلو نبر منافق انبرغت كأسات بتاچኛው አዘቅት ውስጥ ናቸው እንዳለው ማለት ነው። الاول የመጀመሪያው تكذيب الرسول صلى الله عليه وسلم ملكተኛውን ማስተባበل الله سبحانه وتعالى ايهن اسملكتو من يلال اذا جاءك المنافقون قالوا نشهد انك لرسول الله والله يعلم انك لرسوله والله يشهد ان المنافقين ለካዲቡን መናፍቃን በመጥተው ጊዜ ወደ ነብዩ ሰለላሁ ዐለይሂ ወሰለም ምን ሊሉ አንተ ያላህ መልእክተኛ መሆነህን በርግጥ ምለን እንመስከራለን ይላሉ። አላህም አንተ በርግጥ መልእክተኛው መሆነህን ያውቃል። አላህም መናፍቃን ከልብ እንመስከራለን በማለታቸው ውሸታሞች መሆናቸውን ይመስከራል። በመላሳቸው እንጂ መስከሩት እሳቸው ጋር መጥተው በልባቸው ግን እሳቸውን ያስተባብላሉ። ይሄ ነው እንግዲህ ተክዚቡ ረሱሊ ሰለላሁ ዐለይሂ ወሰለም سورة المنافقين تبلو عند مقرف يورد باتشو ناتشو مالتن تملكتو من هل اسكفي بشتان دهونا بملاساتشو ملك تنين نتنين مسكرا لنلال الله دمو منال وشتا موش ناتشو بانتا يستبابلو ناتشو الثاني هو للتنين تكذيبو ما استبابل بعدي كفيلون ما جاء به الرسول صلى الله عليه وسلم ملك تنين يزود كمتوت ملك توست كفيلون وينم بكفيلو ما استبابل اهم نفكرنانو بالبيتون اساتوست እሚያከርመው ማለት ነው። አሳሊቱ ሶስተኛው ቡግዱ ረሱል ሰለላሁ ዐለይሂ ወሰለም መልእክተኛውን መጥላት ቡግድ ማለት መጥላት ማለት ነው። አረሱል ሰለላሁ ዐለይሂ ወሰለም መልእክተኛውን መጥላት ይሄም ንፍቅና ነው። አራቢኡ አራተኛው ቡግዱ መቆጣት መጥላት بعدي ما جاء به الرسول صلى الله عليه وسلم መልእክተኛው የመጡበት ከፊሉንም ቢሆን መጥላት ይሄም ራሱ ንፍቅና ነው። الخامس አምስተኛው المسره مدست بانخفاضي دين الرسول صلى الله عليه وسلم يملكتنياو دين زقسي مدست معناتنو ايه راسو نفقنانو. السادس سدستنياو الكراهيه مطلات بانتساري دين الرسول صلى الله عليه وسلم يملكتنياو دين كفسيل يبلاي سيون مقوطات بقى على مودد مطلات ايه راسو كسدستو وينم كمجمريو ينفقنا عينت اعتقادي كتبالو بالبيتون جهنم وسط كمياكرم وسط يهونو نو معناتنو. النفاق العملي يا تكبر نفقنا دمو النفاق العملي يا تكبر نفقنا خمسه انواع امست عينتنو. والدليل قوله صلى الله عليه وسلم لذي ما سرجو يا نبي صلى الله عليه وسلم قالنو ايه المنافق 30 يا منافقنت ملكت 3 ناتشو اذا حدث كذب በተናገረ ጊዜ ይዋሻል አላህ ከውሸት ይጠብቃል። ወኢዛ ወዐደ አኽለፍ ቃል በገባ ጊዜ ደግሞ ቃሉን ያፈርሳል። ወኢዛ ቱሚነ ኻን በታመነ ጊዜ ደግሞ ይከዳል። ቡኻሪና ሙስሊም ዘግበውታል። ወፊ ሪዋያቲን በሌላ ዘገባ ወኢዛ ኻሰመ ፈጀር ሲሟገት ያምጻል
حقنا يقبل يدرقرقال معناتنو واذا احد غدر سيقطر دمو قطرون يفرسال بخارينا مسلم زغبوتال يالله بارياوچ هوي يه يا الواجبات المتحتمات المعرفه على كل مسلم ومسلمه يتسنيچو كتاب كفل 10 تمرتنو يمچرشاو كفلاچن ميهونو بالله فقاد كفل 11 لاي امنايو يهونال معناتنو الله سبحانه وتعالى اوقتن يچمرلن اخلاص يستن كفتنا يطبقن بديناچن لاي فتناچن نا يدرغبن مچرشاچنن ياسمرلن وصلى اللهم على نبينا محمد وعلى آله وصحبه أجمعين.